ቼክ ኢንደርሷል አውቅ ያለው ስፍተታችን የቱ ጋር ነበር to make me fall in love እኔ ነገሩ አላማረኝ ተስፋዬ ምናውራው እኮ ስለ 1.7 ቢሊዮን ብር ነው ብዙ መስመር ይያለፍክ This is serious. አንድም ዲፕሎማት ወደ አዲስ አበባ ግሩ ነው ያለው። እየተሳደዱ ይመስለኛል። ማን ነው ተሳዳጁ? ማን ነው አሳዳጁ? እንግዶቹን ይዘን ለመውጣት ዝግጁ ነን። ጃችሁን እንድትሰጡት ትጠየቃላችሁ።